ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ፍቅር እስከ መቃብር መጽሐፍ መንበባችንን እንደቀጠልን ነው። ቃል ገብተናል። ፕሮግራሙ ስንጀምር ይህን አዲስ የመጽሐፍ ዓለም ዝግጅታችን ስንጀምር የፍቅር እስከ መቃብርን መጽሐፍ በአራት ዝግጅት ለመተንተን እንሞክራለን ብለናል። ከዛ በኋላ ደግሞ ሌሎች መጽሐፎችን ነው የምንመለከተው። እንደተለመደው አጠገቤ ደራሲ አምሳሉ ማር ይገኛል። ጤና ይስጥልኝ። ጤና ይስጥልኝ ፋሲል። እንግዲህ እንደምንመለከተው ከአንዳንዶችም አንደኛ መልካም ይዘት መሆኑን ብዙዎቹ በአድናቆት ገልጸዋል። በሌላ መልኩ ደግሞ አንዳንዶች የሚሉት ነው ለምን ሁለት ሰው ምናምን የሚሉት እኛ ትረካ አይደለም የያዝነው ማብራሪያ አለ እኮ ማብራሪያ። አዎ፣ ስለዚህ የመጽሐፍ ዳሰሳ ነው። የሰው ኃይል አጠረን እንጂ በዚህ መጽሐፍ ዙሪያ በርከት ያሉ ሰዎችንም ብንነጋገርበት ደስ ይላል። እና ስለዚህ ትረካ ሲሆን እነ ወይዘሮ ጥሩን መስሎ መናገር ያስፈልጋል፣ እነ ሰብለ ወንጌልን መስሎ መናገር ያስፈልጋል። እና ስለዚህ ይህ መጽሐፍ ትረካ ሳይሆን ዳሰሳ ነው። ትረካ ቢሆን ደግሞ ሁሉንም እናነብ ነበር መጽሐፉ። ስለዚህ በአራት ፕሮግራም ለማጠቃለል የምንሞክረው ይሁን። እንደዚህ እናደርግ እንግዲህ አለፍ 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 እያለ ነው ምዕራፎቹ ምናምን ነው የምናነበው። እንግዲህ አሁን ዛሬ እንድናነብ የተዘጋጀ ነው ምዕራፍ 21 ዘመቻ የሚለውን ነው። ግን ከዛ በፊት እስቲ ባለፉት ሁለት ፕሮግራሞቻችን ወደኋላ አለፍ አለፍ ያልናቸውን እና በማዕከል እስከ ምዕራፍ 21 ያሉትን ባጭሩ ብትገልጽልን። እንግዲህ በመጽሐፉ ላይ እንግዲህ በተለያዩ ምዕራፎች የተካተተ ነው። እያንዳንዱ ምዕራፍ ደግሞ የራሱ የሆነ ይዘት አለው፣ የራሱ የሆነ ደግሞ መልእክት አለው። በመጀመሪያው ምዕራፍ ላይ እንደተመለከት ነው እንግዲህ ቦጋለ መብራቱና ወይዘሮ ማነው ውድነሽ ነው የሚነጋገሩት። ከዛ በሁለተኛው ፕሮግራማችን እንዳቀረብ ነው ደግሞ ምዕራፍ 12 ላይ የካሳ ዳምጤና ወይም የጉዱ ካሳ ንግግር ሲንተገተግ ነው የምንሰማው። በዛሬው ዕለት ደግሞ እንግዲህ ምዕራፍ 21ን ዘመቻ ነው። በዚህ መጽሐፍ ላይ በዘመቻው ላይ እንደምንመለከተው እዛ እስክንደርስ ድረስ ያለፍናቸው ምዕራፎች ያላነበብናቸዋል። እንግዲህ በዛ መጽሐፍ ውስጥ ምንድን ነው እነኚህ የመጽሐፉ ሞዴል የሆኑ ትክክለኛው አንዳንድ ነገሮችን የሚያንጸባርቁ ናቸው። ያ ማለት ምንድን ነው በኢትዮጵያ የፖለቲካ ውስጥ ብዙ ተራማጆችን የፈጠረ አብዮት ነበረ። እነኛ በአብዮት ጊዜ በነበሩ ጊዜ ለምሳሌ ይህን መጽሐፍ ተጠቅመውበታል። እኔም በዛን ሰዓት ለምሳሌ ሃይስኩል ተማሪ ነበርኩ፣ የሁለተኛ ደረጃ ትምህርት ቤት ተማሪ። ታስታውስ እንደውም ፋሲል፣ የሁለተኛ ደረጃ ትምህርት ቤት በነበርንበት ጊዜ ከዩኒቨርሲቲ የሁለተኛ ዓመት የሶስተኛ ዓመት የአራተኛ ዓመት የዩኒቨርሲቲ ተማሪዎች ሰርቪስ በሚል ስሜት እየመጡ በየትምህርት ቤቶች ያስተምሩ ነበረ። ልክ እንደ አንድ የፖለቲካ መዋቅር ይዘው ይህን መጽሐፍ እኛን ያደራጁበት ነበረ። ወጣቱን ትውል ለፖለቲካ የፊውዳሉን ስርዓት የሚያደርግ ነው። ከዛም አኳያ ነው እንግዲህ አሁን ዘመቻ የሚለው ላይ ስናነብ አሁን በዘመቻው ለማን ነው? ዘመቻው በገበሬዎች ላይ የሚዘመት ዘመቻ ነው። ፊታውራሪ መሸሻ እና ወደ ንባቡ እንሂድ። እስቲ አዎ፣ በሰሜኑ ክፍል የነበረውን ተጨባጭ ሁኔታ የሚያሳይ መጽሐፍ ነው በግልጹ። እውነት ነው። ኦኬ፣ ዘመቻ ምዕራፍ 21 ፊታውራሪ መሸሻ ለምክር ከተሰበሰቡት ዘመድ ወዳጆቻቸው ጋር ተጣልተው በተለያዩበት ቀን ማግስት በሶስት ጉልቶቻቸው በሚኖሩት ባላገሮች ላይ ለመዝመት ሲነሱ ምሽታቸውና ልጃቸው ሌላው ቢቀር እንኳ የዕለት ስንቅ ለማሰናዳት የአንድ ቀን ጊዜ እንዲሰጧቸው በእግራቸው ወድቀው ለምነው አንድ ቀን ቆዩላቸው። ወይዘሮ ጥሩ ባላቸውን ያለት ውለው በሁለተኛው ቀን እንዲነሱ ለምነው ለማሸነፍ የቻሉበት ከስንቁም ይልቅ ያ ሊነሱበት ያሰቡት ቀን ሮብ መሆኑን በማስታወስ ነበር። ምነው ጌታዬ፣ እንኳን ለጦርነት ለትንሽ ጉዳይስ ቢሆን እንደሱ ያለ ሰው በሮብ ቀን ይነሳል? እባኮ ዛሬውን ውለው ነገ ይነሱ። ነገ ሐሙስ ወዲያው የዓመቱ ሚካኤል ሰኔ ሚካኤል ነው። እኛም ሌላው ቢቀር የአንድ ቀን ስንቅ አሰናድተን የተነሱ እንደሆነ እንደ ሁልጊዜው ቀንቶ ይመለሳሉ አሉ ወይዘሮ ጥሩ። ዘማቾቹም ሆኑ አዳኞች ረቡዕና ዓርብ ከቤታቸው የተነሱ እንደሆነ አይቀናቸውም እየተባለ የሚነገረውን ፊታውራሪ ያምኑበታል። ብቻ ባላገሮችን ለመውጋት ከመቸኮላቸው ብዛት ልነሳበት ያሉት ቀን ሮብ መሆኑን ረስተውት ነበረና ምሽታቸው ሲያስታውሷቸው ድንግጥ ብለው ሀሳባቸው እንደመመለስ ሲል በፊታቸው ላይ ታየ። ወዲያው ፊታውራሪን መለስ ማለት ከፊታቸው አንብበው እሜቴቱ እኮ የሚሉት እኮ እውነታቸውን ነው ጌቶች አሉ አባ ሞገሴ። በረቡዕ ቀን ለዘመቻ መነሳት ደግ አይደለም አሉ ወይዘሮ ጥሩ። እኔስ አንድ ቀን ብውል ባሉል ምንም ልዩነት ስለሌለው ዛሬን ውዬ ነገ ብሄድ ግድ የለኝም። ብቻ የሚገርመኝ የባላገር አድማ እንደ ቁም ነገር ተቆጥሮ ሰውን ሁሉ ያን ያክል ማሳሰቡ ነው። ባለጌ ባላገር ልቅጣብል እንደ ጦርነት መቁጠሩ ነው የሚገርመኝ አሉ።
ያን ለት ሮብ ሴቶች ስንቅ ሲያሰናዱ ወንዶች ጠመንጃ ያለው 30-30 ጥይት እየተቀበለ ጠመንጃውን ሲወለውል ጠመንጃ የሌለው ጦርና ጋሻውን ሲጠራርግ ባልደራሶች የኮረቻ ከብቶችን አዛዦች የጭነት ከብቶችን እቃ ሲያጠባብቁ ውለው አሙስ የሰኔ ሚካኤል ጉዞ ሆነ። ፊታውራሪ ከተከተሉት አሽከሮቻቸው 30ው ባለጠመንጃ 20ው ባለጦርና ጋሻ ነበሩ። ከነሱ ሌላ ባልደሮችና ባዛዦች ክፍል ከብት የሚጠብቁና የሚጭኑ እንዲሁም ሌላ የመላላክ ስራ የሚሰሩ ጀሌዎች 10 ያክል ነበሩ። ስለዚህ በጠቅላላው 60 የሚሆኑ ወንዶች ከጌታቸው ጋር ሲዘምቱ ቤት ለመጠበቅ የቀሩት ወንዶች አዛይ ዘርሁና ሞላ ባህሩ ለከብት ጥበቃ ባለ አንዲሩ ገብሬ 2 ያክል ዘበኞች ነበሩ። በሴቶች በኩል እንጀራ ቤት የሀብትሽ እናት አመቴ ከጠላ ቤት አደቤ በጠጅ ቤት ካሰች ከወጥ ቤት ጌጤነሽ ሆኖ ወይዘሮ የሰራሽ ግሩም አዝማችነት ዘመቱ። ወይዘሮ የሰራሽ የግሩም ከብዙ ጊዜ ጀምሮ ፍታራሪ ዘመቻም ይሁን አደን ሲሄዱ ተልይተው የማያውቁ አዝማች የጭን ገረድ ናቸው። ከዘመቻም ወይም ካደን ሲመለሱም ሌሎች የጭን ገረዶች በየሩስቱና በየጉልቱ ቤት ተሰርቶላቸው ሲቀመጡ እሳቸው ዲማ ዋናው ቤት የወይዘሮ ጥሩ ምክትል ሆኖ ይቀመጡ ነበር። በኋላ ፍታራሪ በመሸምገላቸው ምክንያት የጭን ገረዶቻቸውን ሁሉ ሲያሰናብቱ የሰራሽን ማሰናበት አለበት። ከእንግዲህ ወዲያ እሷና እኔ አብረን ባንድ ቤት አንቀመጥም ወይሷ ወይኔ ብለው ዋናዋ ምሽት ወይዘሮ ጥሩ ስላስቸገሩ በገላጋይ ብዛት ወይዘሮ ጥሩ ወይዘሮ የሰራሽ በጭራሽ እንዳይሰናበቱ የጠየቁት እንዲተው ፊታራሪም ሁለቱን ሴቶች አብረው በማስቀመጣቸው ተው ለወይዘሮ የሰራሽ የተለየ ቤት ሰርተው እንዲያወጣቸው ተገላግለው እዚያው ዲማ ከዋናው ቤት ራቅ ባለ ቦታ ማለፊያ ቤት ተሰርቶላቸው ወይዘሮ የስራሽ ቀለብና ደሞዛቸውን እየተቀበሉ ፍታራሪም እንደ ድሮው ሁሉ ጊዜ ባይሆን አንዳንድ ቀን እየጎብኙአቸው ይቀመጣሉ። ፍታራሪ ሲያሸመግሉ በዘመቻ ባይሆን ባድን ወይም በሌላ ምክንያት እቤታቸው ከመኖርበት በውጭ የሚኖርበት ጊዜ በዛ ስለነበር ወይዘሮ ጥሩ ይልቅ ለወይዘሮ የስራሽ ነበሩ። ከፊታውራሪ ጋር ወደ ውጭ በወጡ ቁጥር የበታች ካልሆነ የበላይ የለባቸውም። ወይዘሮ ጥሩ ፋንታ ምሽት አክለው ምሽት መስለው ወንዱንም ሴቱንም አዘው እሜቴ ተብለው ደስ ብሏቸው የሚኖሩ ነበር። መቼም ዋናው ነገር የጌቶች ምሽት እሜቴ መባሉ ነው እንጂ ሌላውማ ከሌሎች ይገኛል። ፊታውራሪ በሽምግልናቸው ምክንያት የድንኳን ኑሯቸውን በጭራሽ ትተው ቤታቸው መኖር ከጀመሩና ወይዘሮ የሰራሽንም የሚጎበኙበት አልፎ አልፎ ያው አሽሟጣጭ በመፍራት ጨለማ ለብሰው በስልቆሽ ከሆነ በኋላ የወይዘሮ ሰራሽ ደስታም ያለፈውን የድንኳን ኑሮ በማስታወስና እንዲሁም አልፎ አልፎ በሚያገኙት ጉብኝት ተወስኖ ነበር። ሮብ ማታ ከፊታውራሪ ዘንድ አሽከር ተልኮ መጡ ባላገሮች ስላደሙ ፊታውራሪ ሊዘምቱባቸው መነሳታቸውንና እሳቸውም አብረው መዝመት ተሰናድተው እንዲያድሩ ጌቶች ማዘዛቸውን ሲነግሯቸው ወይዘሮ ሰራሽ ለጊዜው የደስታ ድንጋጤ ያሰባቸውን ቦታ በታተነባቸውና የሚሉትንም የሚያደርጉትንም አጥተው ተርበተበቱ። ትንሽ ቆይተው ብቻ የተበታተነ ሐሳባቸውን እንደምንም ለማጠራቀምና ራሳቸውን ለመግዛት ሲችሉ ከተቀመጡበት ብድግ ብለው ተነስተው የምስራቹን ላመጣው አሽከር ዋጋውን ከማለፊያው ጠላ 1 ብር ለሰጠው ሲጠጣ እንደገና ቁጭ ብለው የሚመጣው የድንኳን ኑሮ ያለፈውን አንድ በአንድ እየጎተተ ስላመጣው አይናቸውን ሳያረግቡ ወደፊት ቦዘዝ አድርገው ተክለው ይመለከቱ ጀመር። በድንኳን ግብር ምላሽ ሆኖ አሽከሮቹ ሁሉ ከወጡ በኋላ እሳቸውና ፊታውራሪ ብቻ ይቀሩና ፊታውራሪ ከፍ ብሎ ተደልድሎ በተነጠፈላቸው ምኝታ ላይ ቁጭ ይሉና ወይዘሮ የሰራሽ ከድልድሉ በታች መሬት ቁጭ ብለው የጌቶችን ሱሪ ሲያወልቁ ከዚያም ሁለቱ ጎን ለጎን እድል ዳሩ ላይ ተቀምጠው ከማለፊያው ጠጅ በማለፊያው በርሌ እስኪበቃቸው ጠጥተው በዚያ ላይ ኮኛክ ደግመው ሁለቱም ደሰስ ሲላቸው ፊታውራሪ በልብስሽን አውልቂና በዚያ በኩል አልፈሽተኝ ዛሬ በጣም ብርዶኛል፣ ጀርባዬን እሽኝ ከሱ ከፍ ብለሽ እከክኝ፣ ዝቅ ብለሽ ጠቁሚኝ፣ እሱን እንዲያ አዎ የሚሉት ሁሉ ትዝ አላቸውና ያ ሁሉ ጥሩ ነገር እንደገና ታድሶ መጣባቸውና ያን ዕለት የሆነ መሰላቸውና አይናቸው ቦዞ ፊት ለፊት እንደተተከለ ልባቸውን ያሞቀው ደስታ በፊታቸው ወገግ ብሎ ይታይ ጀመር። እንዲህ ካለፈና ከሚመጣ ደስታ ጋራ በልባቸው ሲጫወቱ እንዲህ ያለፈ ትዝታና የሚመጣ ተስፋ
በራሳቸው ውስጥ ሲንጫጫና ሲያወካ መላእክቱን ያመጣው አሽከር ሁኔታቸውን እንደጉድ እየተመለከተ የሰጡትን ጠላ ጨርሶ ጤና ይስጥልኝ ብሎ ሲሄድ አላዩትም አልሰሙትም። ያን ለት ወይዘሮ የሰራሽ እንደሁል ጊዜ ራታቸውን ሆዳቸው ተከፍቶ ሳይበሉ እንደሁል ጊዜው እንቅልፍ ጸጥ ብሎ ሳይተኙ አደሩ። ለወጉ ያህል ራታቸው ከቀርቦላቸው የሚውጡት እህል በጉሮሯቸውም በደረታቸውም እየቆመ እንዲያው ነካነካ አድርገው አስነስተው ልብሳቸውና ጌጣቸውን በስርዓት አሰናድተው ለማሳደር ሲያስቡ በተለይ ጌጣቸው ምኑ ምን ቦታ እንደተቀመጠ ቅጡ ጠፋቸው። የራስ ወለባው ያንገት ነጠላና ሽርብ ድሪው አምባሩና የጣት ቀለበቱ የግራ አልቦውና ደረጁ አረስንቱ እግዚአብሔር በሰጠው የሴቶች ውበት ላይ ወት የሚጨምረውና በጎደለው የሚሞላው ጌጥ ሁሉ በየቦታው ተበታትኖ ብዙ አመት ተረስቶ ኖረ። እየፈለጉ የማይጠራቀሙ ሐሳብ ሊወጡት የማይቻል ገደል መስሎ ታያቸው። ነገር ግን ያለ ጌጧ የወጣቸው ይዘሮ ያለ መሳሪያው እንደወጣ አዳኝ ድካሟ ከንቱ ነው የሚባለው ተረት ትዛላቸውና የጠፋው ቢጠፋ የተገኘውን ያክል ከተበታተነበት ሰብስበው ይዘውት የሚሄዱትን አዘጋጅተው ለማደር ቆረጡ። ስለዚህ አገልጋያቸው ልኩራ በሁለት በቤቱ የሚገኘውን ሁሉ አገልግል፣ ሙዳይ፣ ከረጢት፣ ቶፋ፣ ማሰሮና ሌላም ጌጣጌጥ ሊቀመጥበት የሚችል ዕቃ ከየስርቻው እየበረበረች አንድ ላይ አውጥታ በየፊታቸው አሰለፈቻቸው። እሳቸው እያንዳንዱን ዕቃ የያዘውን ምንጣፍ ላይ እየዘረገፉ ሲፈልጉ እሷ ስራቸውን ሲጨርሱ ገላቸውን የሚታጠቡበት ውሃ ታሞቅ ጀመር። እውነትም ያልተቆረጠ እግቡ አይደርስም እንደሚባለው መቁረጥ ደግ ነው። የፈለጉትም በጊዜ እንኳ ሳይፈርጅባቸው ገላቸውን የሚታጠቡበት ውሃ እስኪሞቅ መርጠው ጨረሱ። አንዳንዱ ጌጥ ከጊዜ ብዛት አርጅቶ ተበላሽቶ ከመጣል በቀር ሊያስጌጥ የማይችል ሆኖ ስላገኙት ራሱም በማርጀቱ እንዲወድቅ የተፈረደበት ከመሆኑም ሌላ የእሳቸውን እድሜ የእሳቸውን እርጅና ጭምር ስላስታወሳቸው የተበላሸውን ጌጥ በእጃቸው እያገላበጡ ቅር ብሏቸው ቆዩና በመጨረሻ አሮጌውን ጌጣጌጥ ሁሉ በአንድ ላይ ሰብስበው በአሮጌ ጨርቅ አስረው ወደ ጎን ጥለው ደህና ደህናውን ልኩራ በሁሉ እንድትለውጣቸው መርጠው ለብቻ አስቀመጡ። ገላቸውን ታጥበው ራሳቸውን ባደስና በሰንቡል በጠጀ ሳርና በሎሚ ተነጥሮ ልክ የተጣራ ጠጅ መስሎ በተቀመጠ ቅቤ ግጥም አድርገው ተቀብተው ከውስጥ በንስት ቅጠል ከዚያች በወፍራም ጨርቅ ላይ በሻሽ አስረው ወደ ምኝታቸው ሄዱ። ልኩራ በሁሉ ጌጣጌጣቸውን ስትወለውልና የሚዘምተውን ልብሳቸውን በከረት ስትከት እኩለ ሌሊት ቆየች። በፊውዳል ጊዜ ነበረ ስራት። በፊውዳል ጊዜ እንደዚህ ነበር። ፍቅርም የሚሰራው እንደዚህ ነበር። እንደዚህ ነበር። ማስታወቂያ እንውጣና እንመለሳለን። አመሰግናለሁ አምሳሉ። ማስታወቂያ ህብረ ትርኢት ወነስ ማህደናው
ይህ ዝግጅት ዘወትር ረቡዕ ማታ 9 ሰዓት ላይ እንደገና በድጋሚ አርብ ከቀትር በኋላ 3 ሰዓት ተኩል ላይ ይቀርባል። ከማስተዋቂያ ተመልሰናል። እንቀጥላለን እንደባቡን በፊዳል ጊዜ የነበረ እንክብካቤ ከሌላው ሆረሰ በተለየ ሁኔታ አንቺ ልኩራ በሁሉ አል ወይዘሮ የሰራች እምኝታቸው ላይ ሄደው ሲጋደሙ የረሱ ትዛዝ ትዛላቸውና እመትሳሉ አለች ልኩራ በሁሉ ቤት ለማለት ወይዘሮ የሰራችና ዘመድ ወዳጆቻቸው ተማክረው በፈጠሩላት ቋንቋ ቶሎ ጨርሰሽ ተኝና ጧት ወፍ ሲንጫጫ ተነስተሽ ለራሴ ሆዋ እንታሞቀልኝ እሺ መቴ ዋ አንቺ እንቅልፋም አሉ አያ እንደ ድሮ መስሎሽ ተኝተሽ ታረፍጂና ልብ አርጊ ወፍ ሲንጫጫ ብዬሻለሁ ገና ሰማይ መሬት ሳይለቅ እሺ መቴ ኡፍ እንግዲህ ጭቅጫቃታ ጀመርታለች መከራና ብልታለች አለች ልኩራሽ የመጨረሻውን ክፍል ንግግሯን እመቤቷ እንዳይሰሙ ድምጿን ዝቅ አድርጋ አሙስጧት ልኩራ በሁሉ እንደታዘዘችው ገና ሰማይ መሬት ሳይለቅ ውሃውን አሙቃ እመቤቷን ቀሰቀሰቻቸው ወይዘሮ ሰራሽ ሌሊቱን እንቅልፍ እምቢ ብሏቸው ሲወራጩ አድረው ንጋት ላይ ተኝተው ነበርና ልኩራ ስትቀሰቀሳቸው በጣም ደንግጠው ስለተነሱ እሷ የምትናገረውን አጣች ስማል ፊዲስ ቅዲስ ቅዱስ እንግዲህ አማርኛውን ነው የምትናገረው እሷ አንተ ቀጥልበት እስቲ ይሄን እዚህ ጋር በነገራችን ላይ ፋሲል ይሄ መጽሐፍ ወጋየው ሲተርከው ራሳቸው ደራሲው ክቡር አዲስ አለማየሁ የሰጡት ማስታወሻ ምንድነው እኔ ጻፍኩት እንጂ ነፍሴ ዘራህበት ጥሩ አርግ ይሄ ተርከው አንተ ነው ብሎ በጣም ነው ለምን ወጋየው ሲተርከው እኔ በ1974 ዓመተ ምህረት ነው እሱን ለመስማት በጉጉት ነበር ምን ተባባ ማታ ነበር አለ በራሉ ቢተርከው አው በጣም እና ስለዚህ ወደ አራት ጊዜ ነው ስንት ጊዜ ተተርኳል የማይጠገም መጽሐፍ ነው ቀጥልበት አዎ ሰማል ድቫዚ ኪዲሲስ አይዞ ደንጊት እመቴ ሁንን ጋና ወፍጫጫኖ ሁን ጋና ሜሬንቲን ሳማ ላቃቃኖ አለች ልኩራ እመቤቷ ደንግጠው ሲነሱ ኩፉ መንፈስ እንዳይጣራች እግዚአብሔር ጠርታ ያው እንግዲህ ያው እንደ አንድ ነገር እንዳይሆኑ ነው አይደል እንዳይሆኑ አዎ እሺ ሁሉን ነገር ነው የምጠብቁት ወዲያ ወይዘሮ የሰራሽ ቶሎ ተነስተው ውጭ ደርሰው ተመለሱና ራሳቸውን በመቆሃና በሳሙና ሙልጭ አድርገው ሁለት ጊዜ ታጥበው ጠጉራቸውን ደርቆ እንዳይንጨበረር በፊጣታቸው ከንጥሩ ቅቤ ትንሽ ቆንጠር አድርገው በመሃል እጃቸው ጽብቀው እሽትሽት ታደረጉና ተበጥረው ፊታቸውን በመስታወት ሲመለከቱት ጊዜ የድሮዋን ከ15 ዓመት በፊት የሚያውቋትን የሰራሽን አዩ የ15 ዓመት እድሜያቸው ከቅቤው ጋራ በመቆሃና በሳሙና ታጥቦ እንደሄደ ሁሉ የ35 ዓመት የሰራሽ መስታወቱ ውስጥ አዩና በጣም ደስ አላቸው ከዚያ ተነስተው ጥልፍ ቀሚሳቸውን ለበሱና የተወለወነው ጌጣጌጥ አቅርበው ወርቅ መስቀላቸውን እልቅታቸው ላይ ወርቅ ብር እየተሰበጣጠረ የተሰካ አሸንክታባቸው እድራታቸው ላይ ከዚያ ትንሽ ዝቅ ብሎ አሁንም እድራታቸው ላይ የወርቅ ሽርብ ድሪያቸውን ከዚያ ይህን ሁሉ ከቦና አቅፎ በታዮ እንዲሁ ይያዝ ከባድ ብር መስቀል እየተንጠለጠለበት ጀማሬ ማተባቸውን ማንገታቸው አድርገው ባንገታቸው አድርገው ወርቅ ጉትቻቸውን በግራ ቀኝ ጆሮቻቸው ብር አምባራቸውን በክንዳቸው ወርቅና ብር ብርቀለበታቸውን በጣቶቻቸው አልቦና ደረጃቸውን ደረጃቸውን በግራቸው አድርገው እንደ መስቀል ደመራ በልዩ ልዩ ጌጥ አጊጠው አምረው ስታያቸው በጣም ደስ አላትና ኡኡ እመቴ እመቴ እንዴት ናምራለች እንዴት ጌጥ ጌጣለች አለች ልኩራ አምራለሁ ልኩራ አሉ ወይዘሮ የሰራሽም አገልግላቸውን ስታሞግሳቸው በበክላቸው ደስ ብሏቸው መቼም ምስጋና ከየትም ይምጣ የተመስጋኙን ልብ በደስታ መማረኩ አይቀርም ትክክል ነው ይሄ ነው ደግሞ የሚጠብቁት የነበረው እንዲያውም በምስጋና ድል ይገኛል ይባላል አዎ ሁለት ተረስቻለሁ ከሆነ ነበር አሁን እንደገና አስታወሳቸው ፊታውራ የተሸበሸበ ቆዳ እኮ ነፍስ ዘራ ከዚያም ልኩራ በሁሉ ያደረ የእንጀራ በትኩስ የቅቤ ሽሮ አቀርባላቸው ትንሽ በሉና አንድ ብርሌ ማለፊያ ጠላ ጠጥተው ቡና ስትቀዳላቸው ትንሹን ቅቤ ጨምራለች ጠጣች እመቴ ዋጢማትን ከለክላለች ያው ዋጢም ይከለክልሉታል ማለቷ ነው ታዲያ ቀድም አብረሽ አታቀርቢም ኖረሻል አዮ በያሁን ቶሎ አምጪልኝ ሰዎች መምጫቸው ደርሷል አሉ ሴትየዋ ወይዘሮ ሰራሽ ቁርሳቸውን አድርገው ታጥቀው ቃቸውን ሁሉ አሰናርተው
ሲጠብቁ አርፈደው በመጨረሻ አንድ አሽከር የሚቀመጡባትን በቅሎ እየሳበ አራቱ የፊታውራሪ ሴት አሽከሮች ለየስራቸው የሚያስፈልገውን ዕቃ የሚታዘለውን አዝለው የሚንጠለጠለውን አንጠልጥለው ደረሱ። ጓዙ ቀድሞዋልና ሳይርቅ እንድረስበት እሜቴ አለ በቅሎ እየሳበ የመጣው አሽከር። ወይዘሮ የሰራሽን እጅ ከነሳ በኋላ ወዲያው ተሸክሞ በቅሎዋ ላይ ሲያስቀምጣቸው ወይዘሮ የሰራሽ ውሎ ገባ እንደሚሄዱ ሁሉ ልኩራ ቤቱን ደህና አድርገሽ ስጠብቂ እንድትቆይኝ ዋ አንቺ ቅንዳሻ አንድ ነገር ተበላሽቶ አገኝና ልብ አድርጊ ብለው በጉዞ ለመድረስ በቅሏቸውን አሰገሩ። ፒጂዲያደ ዲንዳሻ ቅንዳሻ ላለች እሷን ቅንዳሻ አለች ልኩራ እመቤቷ በቅሏን እያሰገሩ ሲሄዱ መቼም አይሰሙኝ ብላ ጓዙን ይዘው ፈለግማ የምትባለው ቦታ ሲደርሱ ሰፈሩ እዚያ እንደሆነ አስቀድሞ ተወስኖ ስለነበረ ድንኳን አስተክለው ምንጣፍ አስነጥፈው ሴቶችና ተከታዮቻቸው እንደደረሱ የሚጠጡት መጠጥ በየደረጃው አዘጋጅተው ቡና አስፈልተው ይጠባበቁ ጀመሩ። ወዲያው ፊታውራሪ ከደረቅ ጦራቸው ጋር ገስግሰው ደረሱ። ከበቅሏቸው ድብ ብለው ድንኳናቸው ጥልቅ ሲሉ ወይዘሮ የሰራሽ እንደ ድሮ ለጥ ብለው እጅ ነስተው ጉልበት ስመው አፋቸውን ተስመው ቶሎ ተሰልፈው የሚጠባበቀውን ቁርስና ቡና አስቀርበው ጌቶችን ካቀመሱ በኋላ ተከታዮችን ድንኳንን እንደሚችለው እንደየ ማረጋቸው እያስገቡ መጠጥ እያጠጡ እንዲወጡ አደረጉ። ከዚያ ሰው እስኪወጣ ድረስ ያን ገት የደረት ጌጣቸውን ሸፍኖ የቆየውን ኩታቸውን ከላያቸው ጠቅለል አድርገው ሁለተኛ እንደማይፈልጉት ሁሉ ወዲያ ወርወር አድርገው ፊታውራሪ ከተቀመጡበት ደልዳላ ስር በተነጠፈው ምንጣፍ ላይ ቀረብ ብለው ተቀመጡና እንደ ድሮ የጌቶችን እግሮች ከድልዳሉ ላይ ጎትተው አውርደው እጭናቸው ላይ አድርገው እያሻሹ እንደ ድሮ ባፋቸውም ባይናቸውም ያቆላምጧቸው ጀመር። ነበር እንደዚህ አይነት ነገር በፊት? በእውነት ነበር። እንግዲህ በእኛ እድሜ ከአንተ በፊት የነበረው እኮ ነበር እንጂ አሁን እንግዲህ ከ53 ዓመት በፊት የተጻፈውኛ ጠጠናታል። እንግዲህ በዛ ዘመን ነበር ማለት ነው። ምን ነው ጌታ የጠጡ እንጂ አልጠማውም? ወይስ ባይጠማው ነው ጠጁ ያለቅጥ ደርቆ እንደሆነ ትንሽ ማላለ ሰው አሉ ወይዘሮዋ። ምጣም ወጣ የለም ደህና ነው ልክ ነው፣ ሞጥ ሟጣ የለም ደህና ነው ልክ ነው ልክ ነው አሉ ፊታውራሪ ጠጁ መድረቅ አለመድረቁን ለማየት አፋቸውን አጣጥመው። እንግዲያውስ አንድ አያያዝም ይጠጡና ልድገሙ። የለም አሁን አጫውችኝ፣ በኋላ ትደግምኛለሽ፣ ይልቅ አንድ ነገር ልጠይቅሽ አሉ ፊታውራሪ የጭንገረዳቸውን እጅግ አምረው ያጌጡበትን የወርቅና የብር ጌጥ አስጊጠው አንዳንድ ጊዜ ቀና እያሉ በጎን እያዩ እግራቸውን ሲያሻሹቸው ዝቅዝቀው ተመልክተው ከሀያም ከ15 ዓመት በፊት የነበሩትን የሰራሽ ግሩም ሆኖ ስለታዩቸው የራሳቸውን እድሜ ያን ያህል የተቀነሰ መስሎ ተሰማቸውና ጌጡስ ይሁን በጅውበቱን ልጅነቱንስ ከጌጡ ጋር ቆጥቦ ጠብቆ የሚያስቀምጥ የሚስጥር ሳጥን ኖሮሻል አሉ። ውበትና ልጅነት ቆጥቦ የሚያስቀምጥ ሳጥን የመስራት ኃይል ቢኖረኝ የጌቶች ሁሉ እመቤቱኝ በወርቅና በብር በተሰራ ሰገነት እኖር ነበር እንጂ በዚያች ደሳሳ ጎጅ ከልኩራ በሁሉ ጋር እየኖርኩ ኖረዋልን? አሉ ወይዘሮ የሰራሽ የሚያባብሉ አይኖቻቸውን ገደም አድርገው ሽማግሌው አይኖች ላይ ተክለው። የለም የለም የለም፣ ሚስጥር አለሽ ለሌላ ሰው ከማካፈሉ በደሳሳ ጎጆ የተቀምጨ ሚስጥሬን ለራሴ ብቻ ማድረጉ የበለጠ ይጠቅመኛል ብለሽ ነው እንጂ ውበትና ልጅነት ቆጥቦ የሚጠብቅ ሚስጥር እንዳለሽ ይህ ይመሰክራል አሉ ፊታውራሪ። በልባቸው የተሰማ ሙቀት ፊታቸው ላይ እየታየ ከተጋደሙበት ቀና ብለው የጭን ገረዳቸውን ጉንጭ ትንሽ ቆንጠጥ አድርገው እንደዚህ ላርግ እንግዲህ 30 ደቂቃ ደረሳ አይደል? አንጠልጥለን ምን ተው አይሻልም? ማጠቃለያ በዛ ዘመን ፋሲል፣ በዛ ዘመን እንግዲህ እንዲህ አይነት ነገር የዛሬው ወንድ ብዙዎች የሚያስቡት ይኸውልህ፣ ብዙዎች የሚያስቡት የለም ብለው ነው። ይኸው ማረጋገጫ አገኘ ማለት ነው። ይሄ በተለይ ቆይ እንዳጠቀ ማስታወቂያ እንውጣና እዚሁ ላይ ላቁምና እታጠቃልልኛል። ማስታወቂያ አይ የመዳሪ አንቺ አበባ መሰልሽ እኮ አንቺ ጥጌረዳ መሰልሽ እኮ አንቺ ፀሐይ እንዴ! ከባልና ከእህት ማን ይበልጣል? በእርግጥ ባል ይበልጣል። ታዲያ ከባል ከበለጠ እንግዲህ አትሄጂም ብያለሁ። አትሄጂም? አዎ፣ ግን ዛሬ ፈታን በልና ያለች ጭራሽ ፈታ። ሰላምዬ፣ ወዴት ልትሄጂ ነው? አንተ የዚህ ሱቅ ጠባቂ እንጂ የኔ ጋርድ ነህ ወይ? አይደለሁ። የምን አባቱ
ባል ነው። ባል ምን አባቱ ያረግላት? አታገባም አታገባም። What is dangerous? ስትባል ፈረስ ትላለህ? ናላ ፍረስ ትበል። ይህ ዝግጅት ዘወትር አረብ ከቀትር በኋላ 5 ሰዓት ላይ ይቀርባል። ይሄ የሚያሳምነኝ ነገር አይደለም። ተነሱ እናንተ ተነሳል ተነስ ተነሱ ጣ አትወርጋው መቼም ያክስቴን ባህሪ ስለምታውቅ ቅር እንደማትሰኝ ተስፋ አድርጋለሁ። ቆይ ሷም ነው ተነካ ድርሻ እንዳለ አይደል እንዴ? አክስቴ ገንዘብ የምትጠገብሰው አይደለች። ሰው ይስነባል ለጉያችን ስንት ጉድ ይዘን ነው የምንኖረው? አንደኛሽን የምታሹ ወይስ ትመለሻለሽ? እርግጠኛ አይደለሁ። አዳውም ቸራለ ገላጡም ያውቀው ምን እየሆንክ እንደሆነ ታውቀዋል? ይቅርታ መልሼ እንደውል። እናንቺ ምንድነው የሚያርበተብትሽ? ተረጋጋ። ሂጂ ውጪ በቃ እዛው ጠብቂ። ይህ ተከታታይ ድራማ ዘወትር ሐሙስ ማታ 8 ሰዓት ተኩል ላይ እንደገና በድጋሜ አረብ ከቀትር በኋላ 4 ሰዓት ተኩል ላይ ይቀርባል። ክብራትና ክብራን ተመልካቾቻችን ከማስታወቂያ ተመልሰናል። አቋርጫለሁ ይቅርታ ጣጣቃለሁ። እዚህ ነገር እንግዲህ ይሄ በነበረው የኢትዮጵያ የፊውዳል ዘመን የነበረው ለዚህ ነው ፖለቲካዊ ይዘት አለው ተብሎ የሚገመገመው መጽሐፉ። ፖለቲካዊ ብቻ ሳይሆን በዛን ዘመን ብዙም አይጠብቃለ እንደዚህ አይነት የፍቅር ጨዋታዎች ነበሩ፣ እንደዚህ አይነት አመለካከቶች ነበሩ የሚለውን የፍቅር ስከመቀሩ መጽሐፉ በደንብ ያሳየን አንዲያ ነው። በሌላ መልኩ ደግሞ የዛሬው እንግዲህ የዘመኑ ወንድና ያን ጊዜ የነበረው የምግቡም ሁኔታ ነበረ። ዛሬ አንዲት ሴት ለማስተዳደር ብዙ በተቸገሩበት ጊዜ 3-4 ቅምጥ ይዘው ነበር። ከዛ በላይ ነበር ሰውዬው ሲያስተዳድሩ ነበር። 3-4 ሴቶች እየታዘዙ ነበር። አዎ በዛን ጊዜ ሴቶች እኩልነት ያልታወጀበት ጊዜ ነበር አይደል? ነበር ከፍተኛ ተጽዕኖ የነበረበት ጊዜ ነበር። እንደዚህ እናደርግ እንግዲህ የሚቀጥለው ሳምንት እንደገና እንገናኛለን። የሚቀጥለው ሳምንት እንግዲህ ፍቅር እስከ መቃብር እናጠቃልና ከዛ በኋላ ደግሞ ሌሎች መጽሐፎች ይኖሩናል። አመሰግናለሁ ስለመጣ ይህንን ፕሮግራም በሰፊው በትክክል ስላዘጋጀ አመሰግናለሁ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን የመጽሐፍት ዓለም ዝግጅታችን እዚህ ላይ ይፈጸማል። በመጪው ሳምንት በተመሳሳይ ዝግጅት እንገናኛለን። መልካም ምሽት።